ብስም ላ ክብራትና ክብራን ውድ የዶክተር ዜኔ ቲዩብ የዘዋ ሴድ አባሎቻችን የፕሮግራም የደርሳቸው አድማጮች እንዴት ናቸው? አልሐምዱላ እኛ ጋር ሁሉ ሰላም ነው። ሁሉ አማን ፈሊላ አልሐምድ። እንደምታስታውሱ ከጨለማ ወደ ብርሃን ክፍል አንድ ፕሮግራማችን ከእህት ሃናን ጠጅነህ ከእስልምና በኋላ ማለት ነው ትዕግስት ጠጅነህ ነበረ ስሟ። ወደ እስልምና ስትመጣ እንግዲህ ይህን ስም ተሰይማለች። ስሙ ማን ሰይመልሽ? ራስነሽ የመረጥሽው? ዋው ደስ ይላል በጣም። እንግዲህ ያው ሃናን ጠጅነህ በእስልምና ህይወት ውስጥ ለእስልምና ለመግባት እያንኮበኮበች ያለችበት ሰዓትና ጊዜ ላይ ነበረ። ከኢክራም ጋር ያደረጉትም ግንኙነት በዚህ አይነት መልኩ ነበር። መጽሐፎችን ለማንበብ ሽፋኖችን ሸፍና የምትገባበት አጋጣሚዎች ነበረ። እስኪ እሱን ከማንሳታችን በፊት ትምህርትም እየተማርሽ ስለነበረ ምናልባት እንደአሁን ከስራ ሂደቱ ላይ ምን አይነት ደረጃ ነው ያለሽው? በምን ፊልድ ግራጁዌት አድርገሽ ነው ያለሽው? ስራ አካውንቲንግ ነው የምሰራው። አካውንቲንግ ነው የተማርኩት። ያው አድማስ ኮሌጅ በግል ነው ዲፕሎማ የተማርኩት። አይ ኸይር እንሻላ መርሐባ። እስኪ እንግዲህ አሁን ላይ ሀሳቦችን እናንሳቸውና ከኢክራም ጋር በምን አይነት መልኩ ቀጠለ? ወደ እስልምና እንዴት በፍጥነት ለመግባት ምክንያቶቹ እንዴት ሆኑልሽ? ገር ሆኑ? ከባድ ሆኑ? እስኪ እነዚህ ነገሮች በግልጽ ነበር ኦር በሚስጥር የሚሉትን ጉዳዮች እስኪ ደግሞ እናንሳ። ያው እሷ እንዳልኩ ባለፈው ክፍል አንድ ላይ መጨረሻ አካባቢ እንዳልኩትኝ የሸህ ኢብራሂምን ካሴት ከሰማች በኋላ እሷም አምጥታ እኔንም አሰማችኝ። ማለት አንድ ሰው እስልምናን ለመያዝ ውሳኔ ላይ እስከደረሰ ጊዜ ድረስ መቆየት አያስፈልግም፣ ያ ሰው ቢሞት እንኳን ተጠያቂ እናንተ ናችሁ ምትሆን ብለው ያሉትን ፕሮግራም አሰማችኝ እና ምን አስበሻል አለችኝ። በዛውም ቀን ቀጠሮ ያዝን ማለት ነው። ቀን የያዝነው ለሐምሌ 11 98 ላይ እስከ ከ97 እስከ 98 ያለው ወቅት እንግዲህ ያው የምናነብበት የምንከራከርበት እውነታውን ደግሞ ከሀሰት የምንለይበት ወቅት ስለነበረ ዘጠነኛ ክፍልን ተምሬ ክረምት ራፍት በነበርኩበት ወቅት ማለት ነው ይህንን ውሳኔ የወሰንነው። በድብቅ ነበረ የሆነው። በድብቅ ማለት ያው እሷ ታላቅ እህቷ እና አንድ ደግሞ የኔም የሷን ጓደኛ የሆነች ነበሩ የሚያውቁት። ስንት ሰው ሆኑ ማለት ነው? ሶስት ሆኑ። ከኢክራም ጋር ሶስት ሰው ካወቀ በቂ ነው የሚልም ድምዳሜም ላይ ተደርሶም ነበረ። ያው ሲጠየቅ ሰው ሶስት ሰው ካወቀ በቂ ነው የሚል ነገር ነበረ። እስልምናውን መቀበሉ እስልምናውን መቀበሌን በራሴ መመስከሬን፣ ከዛ ከእኛም ከካሴት ላይ የሚባሉትን ነገሮች ወረቀት ላይ ይዘን ያው ገላይ ተጣጠብኩኝ ሻህዳት ለመያዝ በቃው ማለት ነው። አልሐምዱሊላህ። ያኔ ሰዓቱ ረመዳን ገደማ ነው ወይስ አልነበረም? ረመዳን አንድ ወር አለው ሲባል ከትምህርት ቤት ያለው ግንኙነት ደግሞ እስልምናን ከተቀበልሽ በኋላ አለባበስሽ ልትቀይሪ ነው፣ ይዘቶችን በሂደት ለመቀየር እንቅስቃሴ ልታደርጊ ነው፣ ቤት ውስጥም ላይ የሆነ ሂደቶችን ለመቀየር ልትሞክሪ ነው። እስኪ እነዚህን ነገሮች እንድታስታውሻቸዋለሽ ካሳተን ከትምህርት ቤቱን ጀምር እስኪ። እኔ ያው ሱሪ ነው የምጠቀመው የነበረው። ቤተሰብም የምታወቀው ሱሪ በመልበስ ነው። ልብሶችን በዛ ታይም ልብስ ሱሪ ብቻ ነው ያለኝ። ምናልባት የትምህርት ቤት ዩኒፎርም ብቻ ነው ቀሚስ ያለኝ። እንደ ሰው ፀጉርም አለኝ እና ያለ ፀጉር ምን ማድረግ እንዳለብን እንዴት አድርገን መሸፈን እንዳለብን ስንመካከል አንድ ሀሳብ ነው የመጣው። እሱም ያው ፀጉሬን መቆረጥ ነው። ፀጉሬን ተቆርጬው ነበረ። የተቆረጥሽበት ምክንያት ምንድን ነው? ያው ሂጃብ ለመልበስ ተብሎ ማለት ነው። አስቡት እንግዲህ በዚህ ሰዓት በዘመናችን ላይ ሰዎች ፀጉራቸውን ለማስዋብ የማያደርጉት የማይጥሩት ነገር የለም። ዊግ ወይም ደግሞ ሂውማን ሄር በመጠቀም ፋንታ ያላትን ኦሪጂናል ፀጉር ደግሞ እሷን መላጨት ወይም መቁረጥ ችላለች። ከዛ በኋላ አይ ቲንክ ማሳጠር ነው። ከዜሮ ከፍ ይላል። ኦኬ። እና በዛ አይነት መልኩ ሆኖ ልክ በፍሪዝ መልኩ ማለት ነው አይደል? እንደዛ አይነት ነገር ሆኖ እንግዲህ ትምህርት ቤት ውስጥ ላይ ትምህርት እየተማርሽ ያለን ይሄን ያደረግሽው። ይሄን ያደረገችበት ምክንያት ደግሞ ሂጃብ የሚለውን ጉዳይ የምትለብስበት መንገድ ስላጣች ነው። ቀጥታ ሂጃብ ብትለብስ ጓደኞቿ ሙስሊም እንደመሆኑ መጠን ለምን ዋ የሚል ጥያቄዎች እንዳስነሳባት ያንን ምክንያት ለማድረግ ነው። እሺ፣ ያን ካደረግሽ በኋላ ቤተሰብም አልተቃወምም? ትምህርት ቤት ውስጥ ላይስ ከዛ እንዴት ቀጠለ? በዚህ መልኩ ፀጉሬን ለመቆረጥ ሳስብ ያው ቤተሰብ ትንሽ እንትን ብሏል፣ ግን እኔ ለምን አሉ ታክስት ነበረች እና እሷን ነው እኔ በቃ ለማጥባት አልተመቸኝም ብዬ ጅንጅን አድርጌ ያሳምኛት ሰናት ውስጥ ያስቆረጠችኝ ሴቶች ፀጉር ቤት። ከዛ ከተቆረጥኩ በኋላ ወንዶች ፀጉር ቤት ሂጅ ተስተካከልኩት፣ በስነስርዓት በቅርጽ ማለት ነው። በቅርጽ አወጣሽው? በስነስርዓቱ እኩል ተደርጎ ተቆረጠልኝ።
ከዛ ቀስ ይያልኩኝ እንደ ፍሪዝም እንዳልከው ማለት ነው ፍሪዝም ይያደረኩ ምናምን አንድ ሁለት ወር ዝም ብዬ ሳልሸፈነው ቀረውኝና ልክ ሶስተኛው አራተኛው ወር አካባቢ ላይ ያው እኔ አስተውሳለሁ የተቆረጥኩበት ጊዜ 97 ምርጫ ነበር 98 ላይ ያው የተወሰነ እስከ ጥቅምት እስከ ህዳር ብጥብጦች ነበሩ ያው የእርስ በርስ ግጭት ነበር ትምህርት ቤት ላይ ያለሁኝ ነው ታህሳስ ወር ጥር ወር አካባቢ ነው ጸጉሬን የተቆረጥኩት ከታህሳስ ባነው ከጥር አንስተህ እስከ ሐምሌ ድረስ ወደ 8 ወር ማለት ነው ወደ 5 6 ወር እንደዛ ይኖራል እና በዛ መልኩ ለስቶር ሶስቶር ያው ኖርማሊ ስለምናም ላይ ምስላል ተገባ አልለብስም ነበር ከዛ በኋላ ግን ማላመድ ነበርብኝ ሻዳው ከመያዜ በፊት ማለት ነው ጸጉሬን ማላመድ ነበርብኝ እንዴት ነው ማላመደው ቤት ውስጥ ባሉ ሻርፖች እጥረቱ ደበረኝ ለም ሰው ሲያየኝ ምናምን እያልኩኝ ምክንያት እየደረደርኩ ጸጉሬን አላመደው ነበር እንደመታሰር ማለት ነው ኦኬ አሁን ይሄ እንግዲህ ሂጃብ ለመልበስ የሆነ አንድ መንገድ መጓዝ ጀመራሽ አዎ እና እንደዛ የሆነ ያለ ያው ሻዳ የሚይዝበት ወቅት ደረሰ በዩኒፎርም ሻዳን ያስኩኝ ማለት ነው እና ተማሪ ያለሽ አዎ የመጀመሪያ ሰላቴንም አስር ሰገድኩኝ የቀን ሮቅ ነበር ቀኑንም ማድረሰው አስር የመጀመሪያ ሰላቴን ከእሷ ጋር ከኢክራም ጋር ሰገድን እያለ እያለ ያው ቁርአንም ያው ሰላት ላይ የግድ ነው ፋቲሃን መቅራት አለብን ሁላችንም የምናውቀው ነገር ነው ፋቲሃንም ተማርኩኝ ሌሎችም የቁርአን ትንንሽ ሱራዎችን ማስለመደችኝ በስነስርዓት እኛ አሁን ሙጥጥ ብለን የምንጠራቸው እነዚህ ቃይደቱ ኑራንያ ትንሿ ኪታብ እሷንም አስተማረችኝ ጓደኛዬ አላህ ይውደዳት በዚህ አጋጣሚ ወላሂ በጣም እንደምወዳት እና ይህን ሁሉ መስዋዕትነት ለእኔ ብላ እንደከፈለች በልጅነት አቅሟ ኢቭን እኔ ይበልጣታለሁ ምናልባት አስር ወር ወይም ኦልሞስት አንድ አመት በሉት ግድ የለም እና እንደዛ በልጣት አለው እሷ ግን ሺዝ በጣም ብሪሊያንት ላ ያንን ነገር እንድሆን ለእኔ እስልምናን እንድተዋወቅ ተዋውቄም ደግሞ ጥሩ ሀያት ዱኒያም አኼራይም እንዲያምር ሰበብ ለሆነችኝ እህቴ በጣም ላመሰግናት እና ለአላህ ብሄድም ከልቤ ከማንም በል ደግሞ ወዳት ምናልባት ወዳሉ በዚህ አጋጣሚ ብዙ ነገሮችን አድርጋልኛለች ኢክራምን ማለት ነው እንግዲህ ምስጋናችን ምስጋናዋ ይድረስሽ አጅሩንም ማታጭውም እንላለን በዚህ አጋጣሚ ከዛ ስለምናን ከተቀበልሽ በኋላ አላቃችሁ እርግጠኛ ነኝ በጣም ይጨምራል ያስባለሁ ወር ለመስገድ ኢባዳዎችን ለማድረግ መታረጋቸው ቅስቀሳዎች እንዴት ቀጠሉ ከዛው አብረን በቃ ሁሉንም ሰላት አብረን እንሰግደው ማለት ይችላል ሱብሂ ቤት መስገድ ስለማልችል ያው ከዙር ጋር እንሰግደው ሌላውን እንደዚህ ክራምት ምን ስለነበር ቤትነን አንድ ወር ሁለት ወር አልተቸገርንም በቀጥታ መስገድ ጀመርኩኝ ከዛ ያለ ነገር ቻሌንጆቹ ካፍ ይያሉ መጡ እኔም ደግሞ የለም ማነባቸው መጻፎች በማነበቅ ልትሰባይቱ ለእንደዚህ ልታነብቻሽ አይነት ጥያቄ ስለጠየቅ እስልምና ብትዋወቀው እኮ አይከፋም ማለት እስልምና ኖርኩበት ማለት አይደለም መታወቂ አይከፋም ዝም ብሎ በጭፍን የምትሄደው አህያ ብቻ ናት ማለት የተጫነችው ዕቃ ይጥቀም አይጥቀም ሳታቅ የምትሄደው እሷ ናት እኛ ግን ሰውነን ተምረናል ማንበብ እስከቻልነው ድረስ እናነባለን እንነበረ ይሄ ነገር ደግሞ ከአንድ ሁለት ሶስት ከእህቴ ጋር አጣልቶ ነበረ ያው መጽሐፎችን ስታነቢ በመድረስ ደረጃ ማለት ነው ደርሳ ምንድን ነው ለታይ ነበርና እነሱ እኮ ለመካ የሚገዙት ማለት እስከ ማለት ደረጃ ያው ባለማወቅ ደረጃ ማለት ነው መካ ነው የሚገዙት ወደ አንድ አምላካቸው ነው መካ አቅጣጫቸው እንጂ እዛ ጋር ምንም ነገር የለም ማለት ከአቧን ማለት ነው ምንም በቃ እዛ ጋር የሚያቀርባቸው ነገር የለም ለእሱ የሚያደርጉለት የሚገቡት ነገር አስተማሪዎች በሰዓቱ አቅጣጫ ነው እንደ አቅጣጫ ሁላችንም የዓለም ህዝቦች አሜሪካንም ከላይ ብትሆን ኢትዮጵያም ከስር ብትሆን የሚቀጣጩት ወደ አንድ ሳይድ እንደሆነ ነግራት ነበረ በዛም የጭቅጭቆች ይፈጠራሉ ሆነም ቀረም ያለፈው አለፈ በዛ በዛ ሂደት ውስጥ ብዙ ቻሌንጆችን ይሄ ነው ብዬ ማለላቸው ቻሌንጆችን አለፉ አልሐምዱሊላህ አላኩልህን አመት ከሶስት ወር አካባቢ ሆነ ማለት ነው አመት ከሶስት ወር ከሆነ በኋላ ያው ሰላት የመጀመሪያ ጊዜ ላይ እንደ ልብ ሰግድ ነበር ሰዎችም ጋር ተቀባይነት ነበረኝ ነገሩ እያደር ሲመጣ ግን ማህበራዊ ኑሮ የሚለውን ነገር ማስቀደም ፈለጉና እንዴት ይህን የመሰለ ጉርብትና እናጣለን በሚል ያው እነሱ ትንሽ ተጽዕኖ እንዲያድርባቸው ሆኑ ነገር ጎረቤቶቹ እስልምና ላይ የተቀበልሽባቸው ሰዎች ትንሽ ማለት አገራችን ኢትዮጵያዊነትም አለ ማለት አይለቅም ይሄ ባህሪያችን በብዙዎች በሁላችንም ያለ ጉዳይ ስለሆነ ማለት አሁን እች ልጅ ወደ እስልምና ገብታለች ከዛ ግንኙነታችን ጎረቤታሞች ስለሆናቸው እንደው የሚሻክር አይነት ስሜት መሰላቸው ሀሰተን ከልጆች ይልቅ እናቶች ምናምን ማለት ነው
ትክክል ናቸው። ሳስበው ይከብዳል ያልኩበት ደግሞ ራሱን የቻለ ምክንያት አለኝ እና ያም ያም ሆነና አመት ከሶስት ወር አለፈ ማለት ነው። ያው ሲመቸኝ ስሰግድ፣ ትምህርት ቤትም ስሰግድ፣ ቀዛም ሳወጣ እንዲህ እንዲህ እያለ አመቱ አለቀ። የዘጠና ዘጠኝ አመት ማለት ነው። ሚሊኒየም ረመዳን የሚገባበት ወቅት ነበር እና የዛ ታይም ሰላት ያው አቡ ሀይደርን የሚተዋወቁት የዛ ጊዜ ነበር። እስልምና ተከበሽ 99 ክረምት ላይ ከሱ ጋር ተዋወቅኩኝ። አንዳንድ ነገሮችንም እንደሚረዳኝ እንዲህ ከሰዎች ጋር እንደሚያስተዋውቀኝ ያው ከዲንም አንጻር ጥሩ እውቀትም እንዲኖረኝ እንድማር ማለት ነው። ቄራ መስጊድ ላይ የምታስተምራት ነበረች። የቄራን ጀማ የማያውቀው ሰው የለም። ሁዱድ እዛ ፕሮግራም ነበረ። እዛ ፕሮግራም ላይ ገብቼ እንድማርና እህቶችንም እንድታወቅ መንገዱን ከፈተልኝ። ሰላቴንም መስገድ እንዳለብኝ እና በአይመቸኝም ሰበብ ሰላቴን መተው እንደሌለብኝ እንዲሁም ቤተሰቦችን ጥያቄውን አንስቼባቸው ብንወያይ ለእነሱም የማወቅ ሰበብ ሊሆን እንደምችል ማለት አንቺ እዚህ ጋር መፍራት የለብሽም። አንቺ አቅም እስኪያሽ ጊዜ ድረስ ቤተሰቦችንም ያው መናገር ነው ያለብሽ። ያለሽበትን በቃ መብትሽ ነው፣ ይሄ የአንቺ መብት ነው። አንብበሽ ነው እንጂ ሰው ተገደሽ ወይም ተጭናውሽ አይደለም የሆነ ያለው እና እዚህ ጋር ደግሞ መብትሽም እንደሆነ ፈልገሽም እንደገባሽ የምታሳውቂ አንቺ እዚህ ጋር ጠንከር ስትይ ነው፣ ስትፈሪ ስትበተበች አይደለም ምናምን የሚሉ ሀሳቦችን አነሳልኝ። ያው እንዳለኝም እህቶቹን ጋር አስተዋወቅ። ቄራ መስጊድም ስልክ ተለዋወጥኩ ከልጆች ጋር። እንዲህ መስጊድ ላይም ፕሮግራሞችን እሳተፍ ነበር፣ ትምህርቶችም ሲኖሩ እሄድ እከታተል ነበር እና ብዙ ጓደኞች እንደዚህ ስልክ እቀያየር ነበር። ማሻአላ በሰዓቱ የሰው እስቲቅባል ጥሩ ነው ማለት እንቅስቃሴው፣ ማሻአላ ሙስሊም ማህበረሰብ ሲመጣ የመቀበል እድሉ በጣም ፈጣን ነበረ። ደግሞ ያንቺ ደግሞ ደስ የሚለው ነገር ሰዎች እስልምናን ከተቀበሉ በኋላ እስልምና መቀበል ብቻ በቂ ነው ብለው ውጭ ብሎ የሚያስቡ ሰዎች አሉና፣ አይደለም እስልምና አዲስ የተቀበለ ሰው አይደለም ሙስሊም የሆነ ሰው እንኳ ማንበብ ይጠበቅበታል፣ እውቀቱን ለማሳደግ ኢማን በውስጡ ላይ እንዲመጣ። ይህ ሀላወተል ኢማን የኢማንን ጥፍጥና ሰው ለማገኘት መቀበሉ ብቻ በቂ አይሆንም። እስልምናውን መቀበሉ እስልምና አይንድበትም፣ በቃ በቂ ነገር ነው፣ እስልምና ተቀብሏል። ግን ከመቀበል በዘለለ ስለ እስልምና ለማወቅ ማንበብ፣ አሊያም ሶሻል ላይፍ ማህበራዊ ኑሮ መሳጅዶች ላይ ዳዋዎችን የማድመጥ እነዚህ አይነት ነገሮችን ማዳበር ምን ያህል ትልቅነት አለበች ታስቢያለች። ለምሳሌ አሁን አንቺ እስልምና እኔም እስከማውቀው ድረስ ያው ከዚህ በፊት በቢላል ሬዲዮ ነው ድሮ ተጋብዘሽ ነበረ መሰለኝ እስልምና እንደተቀበል እና ከዛ ጀምሮ ከቀን ወደ ቀን ስለ እስልምና የሆነ እውቀት እያዳበርሽ ነው ያለሽው። አንቺ ግን በነበርሽበት በቃ እስልምና በተቀበልሽበት እና እስልምና ሃይማኖት ነው ብለሽ በቃ በትክክለኛ ሃይማኖት ባሰብሽበት ብትሆኝ አላቅም ልዩነቱ የከፋ ከክርስትና ያኗኗር ዘይቤ የዘለለ ይሆናል ብዬ አላስብም። ማለት ትለብሻለች በቃ ሶላት ሲመች ሰግጃለች፣ እንደዛ ነበር የሚሆነው ብዬ አስባለሁ። እና ማንበብ ወደ ዲን ሰዎች መጠጋት ያለውን አድቫንቴጅ እዚህ ጋር ማንሳት ብች ደስ ይለኛል። አዎ ማንበብ በጣም ማለት ከእስልምና ውጭ ላሉትም ሰዎች ብቻ ሳይሆን ኢቨን ዲን ውስጥም ላለነው ሰዎች በጣም ማንበብ ወሳኝ ነው። አሁን እንዳልከው ባላነብ ወይም ደግሞ እስልምና በጣም እየጠለኩ ባላውቀው ኖሮ ትንሽ ቻሌንጅ ስትመጣ ፊት ማድረግ ስለማልችል የቀጥታ መውደቅ ነበረ የሚገጥመኝ እድል ማለት ነው። ግን ማንበቤ የተሻለ ነገር በቃ ከአላህ ዘንድ ተስፋ እንዳደርግ ማለት ዛሬ ላይ ይሄ ዱኒያ ጠፊ ናት፣ የትንኝት ክንፍ ናት ብለዋል ረሱል ሰለላሁ ዐለይሂ ወሰለም ዱኒያን ሲገልጿት። እና እዚህ ዱኒያ ላይ የሚፈተናቸውን ፈተናዎች በጣም በትንችል ከሆነ እና ማለት ዱኒያ ላይ የምትፈተናቸውን ፈተናዎች አላህ ነገር መካስ እንደሚችል ማለት ሲክስ ደግሞ በትንሽ ነገር ሳይሆን በእጥፍ ድርብ በሆነ መልኩ እንደሚመነዳ ያው ከሰብሮ ከምንድን ነው ከጭንቀትም በኋላ ያው ድል አለ መነሰር አለ የሚለውንም ነገር ሰብር እንድታደርግና ተስፋ እንድታደርግ ያደርግሃል። እና እኔም በዛ ታይም እንደዛ ነበረ ማለት ሳነብ የሆነ ነገር አንድ ነገር የሰሃቦችን ታሪክ አነብ ነበር፣ የቢላልን ታሪክ አነብ ነበር። ቢላል ምን አይነት ፈተና ተፈተነ? ሰው ቤት ባርነት እንትን ብሎ አቡበክር ስዲቅ ረዲየላሁ ዐንሁ ነፃ እንዳወጡት ከዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በጣም ከሚወዱት ሶሃቦቻቸው የመጀመሪያው እንደነበረ አዛንም እንዲያደርግ እንደተሾመ ኢቨን የእግሩን ኮቴ እንኳን ጀነት ውስጥ አይቼዋለሁ ብለው እስከሚመሰክሩለት ድረስ የነበረ ምርጥ ሶሃባ እንደነበረ ሌሎቹንም እንደዛ ያግዛሉ። በተለይ እነሱ ብዙዎቹ ሶሃቦች ክርስትና ወይም ከሌላ ሃይማኖት ወደ እስልምና የመጡበት መንገድ ስለሆነ ቻሌንጁ ከአንቺ ጋር ተመሳሳይ ስለሚሆን የሚመጡትን ችግሮች ለማለፍ ይረዳሻል። ያንን ማንበቤ ለእኔ ምንድነው እንትን አደረገኝ
በቃ እንደውም ይብነሳ ቦታ ላይ ብኖር ብለህ የምታስቡ አሁንም ላይ የሆነ ነገር ሲደርስብኝ ያ ረሱላላህ ማለት እሳቸው እንኳን በእሳቸው ዘመን እንኳን ሆነን ቢሆን ወይም እሳቸው በእኛ ዘመን ኖረው ቢሆን ሴቶች ወላሂ እንደዚህ አንዞልም ነበር ብዬ እንኳን እስከምን ድረስ ነበር አድርገው ነው። ያንን ማንበቤ ለእኔ በጣም ጠቅሞኛል። ዲኔም ላይ ሰብር አድርጌ እንድቀመጥ አድርጎኛል። ወደፊትም እንሻላ አላህ እስቲቃማ ይስጠላላችንም እና ያው ሁስነል ኻቲማን ይወፍቀን ተብሎ የሚደረገው እና ማንበቤ ለእኔ በጣም ብዙ መስዋዕትነቶችን እንትን አከፍዬ አላህ ዘንድ ብቻ ምን ላይ እንዳስብ አድርጎኛል። እውቀትም ያው ጨምሬያለሁ አልሐምዱሊላህ። እሺ፣ ከዛ በኋላ እስልምና ቤተሰቦችሽ እንዴት ሊያውቁ ቻሉ የሚሉትን ጉዳዮች እናንሳና እስልምናን ከተቀበልሽ በኋላ ቻሌንጆች እውነት ያልደረሱብሽ ሊመስል ይችላል። እናትና አባት አለ ብሎ ስለሚታሰብ፣ ወንድሞች አለ ተብሎ ስለሚታሰብ እና እነሱም እኮ ለአንቺ መጥፎ ሆነ ሳይሆን ሃይማኖቱ ክርስትና ጥሩ ነው ብሎ ስለሚያስቡ እውነት ነው። የሃይማኖታችን እየራሳቸው የምናስበው ነገር አለ የራሱ ሀቅ ነው ብሎ ስለሚያስብ ቤተሰቦች ለአንቺ ከመጥቀም አንጻር ሳያስቡት የሚያደርሱብሽን ጫና ይኖራል፣ አንቺንም ለመጥቀም ጭምር ማለት ነው። እና እስኪ በዚህ ዙሪያ ላይ የቤተሰብ ጫና እንዴት ነበረ? እስልምናንስ እንዴት እንደተቀበልሽ በምን አይነት መንገድ አወቁ? በተለይ የረመዳን ቆይታሽ ከባድ እንደነበር አስታውሳለሁኝ። እና እስኪ የትኛውን አስቀድም? እንደው በረመዳን ዙሪያ ላይ ቀድሞ ያወቁት ረመዳን ከመግባቱ በፊት ነው አይደለም? ረመዳን የገባ ቀን የሚሊኒየም ረመዳን የመጀመሪያ ቀን ተጽሞ ማታ ላይ ነው ያወቁት ማለት ነው። ለምንድን ያወቁት ከተባለ ደግሞ ያው ጾሙ እንዴት ነው የምጾመው? እናቴ የመንግስት ሰራተኛ ናት እና በዛ ታይም እሷ እረፍት ትወስዳለች። ብዙ ጊዜ እንደዚህ ክረምት ላይ እረፍት ትወስዳለች። እስከ መስከረም መጨረሻ አካባቢ ቤት ነው የምትሆነው። ያ ማለት ረመዳን የገባው መስከረም ሁለት ነው። እስከ ጥቅምት ሁለት እማዬ ቤት ናት ማለት ነው እናቴ። እና በዛ ሁኔታ እንዴት ነው የምጾመው፣ እንዴትስ ነው ኢባዳዎቼን የምተገብረው የሚለው ነገር ትንሽ እንትን ያደርገኝ ነበር፣ እያስጨነቀኝ ነበር እና ከኢክራም ጋር ምን ማድረግ እንዳለብን ይህን ሳናስበው ሰዓቱ ሄደብን። መሸ እና እናቴ መጣች። ምንድን ነው አንቺ እስካሁን የምታመሽው አይነት ተቆጥታ ይዛኝ ወደ ቤት ትሄዳለች። ያው አንዳንድ እያለን እንግዲህ ሳይታሰብ የሆነ ሆነ፣ አላህ የቀደረው ነው። አሁን ላይ ሳስበው መጽሐፍ እያነበብሽ ነበረ መሰለኝ፣ ከዛ ስለ እስልምና የሆነ ጥያቄ ማዘር ጠየቁ። እንደዛ ሳይሆን የዛ ጊዜ አመሸሁኝ፣ አምሽቼ ይዛኝ ወደ ቤት ገባች። ያው ከዚህ በፊት መጽሐፍ ሳነብ እህቴ ማይታለች ተጨቃጭቀናል። ከዛ ያንን ትውስት አድርገው ነው እንግዲህ እነሱ እንትን ያሉት። ድሮም እኮ ይሄን መጽሐፍ ይዘሽ አይተንሽ ሰው ትሆኛለሽ ብለን አንጠብቅም ነበር። እነሱ ቤት የምትገቢው ይሄን ነገር ለመማር ነው፣ ራስሽን ለማበላሸት ነው። እንደዚህ አይነት ሀሳቦችን እንትን ያደርጉ ነበረ እና አንድ ስንባባል እኔም የሆነ የለም መታገስ አቃተኝ ነገር መሰለኝ። ንግግሮች መጡ። እናቴ በቃ መጨረሻ ላይ የተጠቀምኩት ቃል ወላሂ እኔ እኮ አልኳቸው እስልምናን ብቀበል ከሊት እንደሆነች ሆንሽ ወይም ባልደግሽ አይደለም የምባለው እስልምና በመቀበሌ ምናልባት ወላሂ ለጀነት ነው የማገኘው። በቃ ራሴን ተከብሬ አስከብሬ ነው የምኖረው። ደግሞ ባምነውም ወላሂ እስልምና በጣም እንደዚህ እንትን ያለ እምነት አይደለም። አማላጅ አያስፈልገውም። እኔና አላህ ብቻ ነን ቀጥታ ግንኙነት ያለን። በቃ አንድ ነው፣ አይወልድም አይወለድም፣ ሸሪክ የለውም እያልኩኝ ያው ቀጠልሽ፣ እንደ አዋ ጀመርሽላቸውና ላ ላ ዋን ሙሐመድ ረሱሉላ ስል እናቴ በቃ የዛታ የሆነች ማስታወስ ራሱ ይከባ ነው። እንዴት እንደሆነች ራሱ አላውቅም። በቃ የሆነ የለም እንዲህ መሬት ላይ ወድቃ ከመውደቅም ተነስታ እንደ እብደት በለው በቃ ያደረጋትና መታኒ ቀርገ ጉሮሮዬን ያዘችኝ እና እንዴት ላውራ እንዴት ልተንፍስ፣ በቃ ሩሄ ሊወጣ ባፌ እና እህቴም ከላይ ተጨምራለች። እሷም እዚህ ጋር ገላጋይናት ገላጋይናት ወላ ተጨማሪ ናት እና እንደዛ የሆነ ባለበት ሁኔታ ውስጥ እህቴ እንትናለች። ያው ጎረቤት ይጠራ ተባለ፣ እነሱ ተጠሩ። ያው የጓደኛ የታላቀቷ ነበረች ሀናን እንደዚህ ማለት ትዕግስት እስልምና ተቀብላለች አለቻት። አዎ እንዴት ቃምና ወደደች መቀበል ፈልጋሉ አለች። ረዳናት ሌላ ምንም እናውቀው ታምር የለም አለቻት። ምን ማለት ነው አንቺ እንዴት ለቤተሰብ አሳልፈሽ አስጫትም? እንዴት እንዴት አንግን እስልምና ሊያዝ ብላይ መተለ ምንድነው አሳልፈ የሚሰጥሽ ምናምን ብላ እህቴና የእሷ እህትም ተጣሉ ነገር
ሳይታረቁ ክብራትና ክብራን ክብራትና ክብራን ወደ ዶክተር ዘኔቲ ባባለቻችን ይሄ ከጨለማ ለብርሃን ፕሮግራም ክፍል 2 ነው። ኢክራምና ያህናን ጠጀነ እህት በዚህ ምክንያት ተጋጭተዋል። እንግዲህ ትንሽ ቆራረፉና በክፍል 3 ፕሮግራማችን እናገናኛቸዋለን ማለት ነው። መልካም ጊዜ መልካም ፕሮግራም። እንግዲህ ይሄን ፕሮግራም ከክፍል 1 እስከ ክፍል 2 ድረስ እንድታደምጡት መልእክቴ ነው። ወኢላ ሊቃኢና ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።